አንድ መነኩሴ ወደ ሩቅ አገር ለመሄድ ገና ሰማዩ መሬቱን ሳይለቅ ከቤታቸው ተነስተው ገና ወደ ዋናው መንገድ ከመረሳቸው በፊት ኮረኮንቹና መጋቢ መንገድ ውስጥ ሳሉ ድንገት አንድ ጥላ የመሰለ የሰው ቅርጽ ውልብ አለባቸው። በስመ አብ ወወልድ በመንፈስ ቅዱስ ብለው አማተቡ። ሰይጣን ነው ብለው ገምተዋል። በዚህ በጨለማ እዚህ ጠባብ መንገድ ላይ መቼም ሰው አይመጣም። ወደ መጣበት ለመሰወር የፈለገ የነጋበት ሰይጣን መሆን አለበት አሉ በሆዳቸው። ቀጥሎ አንድ የውሻ ቅርጽ ያለው ነገር ውልብ አለባቸው። ፈጥኖ አቋርጧቸው ሄደ። እንደ ውሻ ያለ ቅርጽ ይኑረው እንጂ ወለስ ቀለስ ስለሚል የነጋበት ጅብ ሊሆን እንደሚችል ጠርጥረዋል። አይ ባያቋርጠኝ ጥሩ ነበር። መንገድ ሲሄድ አውሬ ሲያቋርጥ ክፉ ምልኪ ነው፣ አንድ ክፉ ነገር ይገጥማል ይላሉ አሉ። አሁንም በሆዳቸው ጥቂት ቆይቶ ያ የመጀመሪያው ሰው የመሰለ ጥላ እየገዘፈ ይብስ የሰው ቅርጽ እየያዘ ሲመጣ ታያቸው። በስመ አብ ወወልድ ወመንፈስ ቅዱስ አሉ። አሁንም ሶስት ያማትበው ቁም አላቸው። አንድ ሰው አፈወጡ። እርኩስ መንፈስ አሉ። እርኩስ መንፈስ ከኔ ራቅ እንደማለት ነው። ያ እርኩስ ግን ሰይጣን ሳይሆን ሰው ነበር። ለገሃድ ዓይናቸው ፍንትው ብሎ ታያቸው። ማን ነው አንተ አሉ እንደ ማስፈራራት። ቁም ብያለሁ እንዳትበላሽ አለ ጮክ ብሎ ድምፁ ያስፈራል። አሁን ጉዱ ታወቃቸው። በወሮ በላ ወንበዴ እጅ እንደ ገቡ ተገነዘቡ። ሰውየው ቁመቱ ሰቀላ ነው። በፈራ ዓይናቸው ወደ ላይ ቢያዩት ታይቶ አያልቅም። እጁ መረመንጅ ነው። በመረመንጅ እጁ አንዳች ረጅም ስለት ይዟል። ስለቱ ያበራል። እሳቸውን ይፈልግ ኪሳቸውን ለመገመት ተቸግረዋል። የፈራ ሰው አእምሮ በብራ ቀን ጉም ይፈጥራል ይባላል። ቂም የያዘብኝ ሰው ይሆን? ከጎረቤት ሰው ልቆት ይሆን? እንዲያው ማንን አልፎ ያጅ የሚያጠቃ ወሮ በላ ኪሳው ላቅ ይሆን? ምኑ ቅጡ! የተጠበረበሩ ሐሳቦች መጡባቸው። በዚያች ቅጽበት አንጎላቸው ያላጨቀው ነገር የለም። ያም ሆኖ እውናዊው ዓለም መናገር ጀመረና እቅጩን አሳወቃቸው። አውልቁ ካፖርቶን አለ። በአክብሮት ገፈፋ ጀመረ። ኪስ አውላቂ ብቻ ሳይሆን ልብስ አውላቂም ነው። ኪሱ ያለው ልብሱ ላይ ነው። ኪስ ብቻ ለምን ያውልቃል? ካፖርታቸውን አውለቁ። ቀጥሉ፣ ኮቶንም አውልቁ። የአክብሮቱ ዘረፋ ቀጠለ። ኮታቸውንም አውለቁ። ሸሚዞንም አውልቁ፣ ሱሪውንም። ኪስ ያለው ነገር ምንም ሳይቀር አስወለቃቸው። ይበሉ፣ ወደ ፈለጉበት ይሂዱ። እንግዲህ አባ በጸሎቶ አይርሱኝ። አባም አይ ወዳጅ፣ ለእርሳ ብል ብርዱ መቼ አስረሳኛል አሉት።